ሰላም ማይ ሀበሻ ፒፕል እንደምናችሁ ዛሬ በሌላ ቪዲዮ ተመልሰን መተናል በቀደም እንደው አስተውላችሁኝ ሆነ አላቅም አስሬ ስለነበር ለዛ ማስታገሻ የሚሆን ምርጥ ሾርባ እነዚህ የምታዩቸው እንዳለ ኢንግሪዲየንት ይባላሉ እነሱን ከታትፌ ፈጭቼ ካሮቱ ምናምን ፈጨውና አንድ ላይ ጨመርኳቸው ከሽንኩርቱ ጋር ከዛ ሲቁላላልኝ በደንብ ጥብስ ሲል ማለት ነው እንትኑን ጨምሯል ድፍን ምስሩን አጠቤ ያው መተጠብ አለበት እሱ ነገር ለማጣቁ ሰዎች ከዛ ድፍን ምስሩ ትንሽ ከበሰለ በኋላ ሩዙን ጨምሯል አጠቤ እሱን በጣም ነው የሚቆሸው በጣም ከዛ በኋላ እነሱ በደንብ ከበሰሉ በኋላ በደንብ ጥብስ ካሉ በኋላ ነፓስታዎቼ ምናምን ነገር አጥባቸውና አስቀምጣቸዋለሁ ከዛ ውሃው ሲፈላልኝ ውሃ ሙጅር ነው ማረግበት ያው እንዲ በቃኝ ያክል ማለት ነው ከዛ እነሱን ጨምራቸዋለሁ ከዛ በኋላ ድንች ከትፌ ነበር እሱንም ትንሽ ወፈር ሲል ውሃው ጨመርኩበት እዚህ ጋር ዝንጅብል ነጭ ሽንኩርትና ክኖር አለ ክኖሩና ነጭ ሽንኩርቱ ይጨመራል ዝንጅብሉ ግን እንትን ተብሎ ነው የሚጨመረው ተወቅጦ ውሃውን ነው የሚጨምሩት እንጂ ዝንጅብሉን አጨምሩት እዚህ ጋር የተራባ ሰው ደስተኛ ሲሆን ነው የምታዩት አይሆፕ ይህ ሾርባ ያስታግስልኛል ብዬ ተስፋ አደርጋለሁ እናንተ ቤታችሁ ሞክሩት በዚህ ሰሞን ያለው ጉንፋን በጣም ኃይለኛ ነው ሞክሩትና ጠጡ እስከዚህ ድረስ አብራችሁ ስለቆያችሁ እናመሰግናለን ላይክ ሼር ሰብስክራይብ ማድረግ እንዳረሱ ባይ